ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ቤተሰቦች ቴዲ ነኝ ካቦጊዳ ሚዲያ በዛሬው ፕሮግራማችን እንግዲህ እጅግ በጣም ብዙ ዩቲዩበሮችን ያስጨነቀ ያለውን አንድ ነገር እንወያይበታለን የዛሬው ፕሮግራማችን ምን ላይ ነው የሚያጠነጥነው ብዙዎቻችሁ እንደምታውቁት እንግዲህ ብዙን ጊዜ ዩቲዩብ ላይ ማስታወቂያ እየሄደ አይደለም አንዳንድ ቻናሎች ላይም በፍጹም ማስታወቂያዎች እየታዩ አይደለም ስለዚህ ይሄ ነገር ሀፕን ያደረገው ኢትዮጵያ ውስጥ ብቻ ነው ወይ ወይስ ሌላ ሀገሮችም ላይ ይሄ ነገር ሆኗል የሚለውን ዛሬ እንግዲህ በማስረጃ እናሳያችኋለን ማለት ነው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ አሁን ወደ ጉዳያችን እንገባለን መግቢያችን ላይ እንዳልናችሁ እንግዲህ እጅግ በጣም ብዙ ዩቲዩበሮች ተጨንቀዋል የራሳችንን ቪዲዮ በተለያየ ኢሜል ምዩን በተለያየ ስልክ ቁጥር ከፍተን ስናየው ምንም አይነት ማስታወቂያዎች አይሄዱም አንድ ቪዲዮ ላይ ብቻ አይደለም ሙሉ ቪዲዮዎቻችንን በመናጫውትበት ሰዓት ብዙ ማስታወቂያ እየሄደልን አይደለም ያሉም አሉ በፍጹም ማስታወቂያም የለውም ያሉ ብዙ የቻናላችን ቤተሰቦች አሉ ስለዚህ ይሄ ነገር የተፈጸመው ኢትዮጵያ ውስጥ ብቻ ነው ወይስ ሌሎች ዓለማትም ላይ ይሄ ነገር አለ የሚለው ዛሬ እንግዲህ በማስረጃ እንመለከተዋለን ማለት ነው ወደ ፕሮግራማችን ከመግባታችን በፊት ግን በጣም ብዙ የቻናሌ ተከታዮችን በቴሌግራም በኢንስታግራም እንደዚሁም በተለያዩ ሶሻል ሚዲያዎች አውርቼ ነበረ በተለይ ጀርመን ያለ አንድ ወዳጅ ያለ እሱ ጋር አስጠይቀው በፍጹም ኢትዮጵያ ውስጥ ማስታወቂያ በደንብ ይሄዳል እኔ እዚህ ጀርመን ሀገር ሆኜ ቪዲዮዎችን ስመለከት ኢትዮጵያ ውስጥ ያሉ ዩቲዩበሮች የለቀቋቸውን ቪዲዮዎች ስመለከት ማስታወቂያዎች ይሄዳሉ የሚል ነገር ነግሮናል እስቲ ለምሳሌ የራሴን ቪዲዮ ፕሌይ ያረኩ ልመልከተው በዛ ደግሞ የሌሎች ሰዎች ቪዲዮዎችንም ፕሌይ አድርጌ አሳያችኋለሁ እንደምታዩት እንግዲህ የተለያዩ ቪዲዮዎችን ፕሌይ በማድረግበት ሰዓት ምንም አይነት ማስታወቂያዎች አይሄዱም ማለት ነው እንደምታዩት ዳይሬክት ወደ ቪዲዮ ነው የሚሄደው ብዙዎቹ ቪዲዮዎች ዳይሬክት ነው የሚጫወቱት ማስታወቂያ አይሄድባቸውም ስለዚህ እነዚህ ነገሮች እንዴት ነው ማወቅ የምንችለው ምንድነው ጉዳቱስ ዩቲዩብስ ኢትዮጵያ ውስጥ ምን አስቦ ነው የሚሉትን ነገሮች በዝርዝር እንመለከታለን ማለት ነው በመጀመሪያ ምንድነው የምናደርገው ስልካችን ላይ ብዙዎቻችሁ እንደምታውቁት ቪዲዮአችን ላይ ማስታወቂያ መግባት አለመግባቱን በደንብ እርግጠኛ የምንሆንበት ቦታ ምንድነው ስልካችን ላይ ወይም በሞባይል ስልካችን ቪዲዮዎችን ስናጫውት ማስታወቂያዎች የገቡበትን ቦታ በደንብ እንመለከታለን ማለት ነው ቢጫ ቢጫ ምልክቶች ስላሉት ማስታወቂያ መግባት አለመግባቱን በደንብ እርግጠኛ የምንሆንበት ቦታ እሱ ጋር ነው ማለት ነው ብዙዎቻችሁ እንደምታውቁት እንግዲህ በዚህ 15 ቀን ባልሞላ ውስጥም ማስታወቂያዎቹ እዛ ጋር አይታዩም የቢጫ ቢጫ ምልክቶቹ ማየት አልቻልንም ብዙ ኢትዮጵያ ውስጥ ያሉ ዩቲዩበሮችም በተለያዩ ሶሻል ሚዲያዎች ይሄን ነገር ጠይቆኛል ይሄ ነገር ለምን ሃፕን እንዳደረገና ለምን እንደሆነ በዝርዝር አስረዳቸዋለሁ ማድረግ ያለባችሁን ነገር ወይም እነዛ ቢጫ ቢጫ ምልክቶቹን ማስታወቂያ በደንብ መግባት አለመግባቱን ማየት ከፈለጋችሁ ማድረግ ያለባችሁን ወሳኝ ነገር አሳያቸዋለሁ አሁን ወደ ፕሮሰሱ እንገባለን ክብሮኔ ቻናሌ ቤተሰቦች እንደምትመለከቱት አሁን የምገኘው ስልኬ ላይ ነው ስልኬ ላይ ሆኜ VPN ኮኔክት አድርጌና VPN ኮኔክት ሳላደርግ ያለው ልዩነት እንግዲህ በግልጽ አሳያችኋለሁ ስለዚህ ወደ YouTube አፑ እንሄዳለን የYouTubeን አፕ ከከፈትን በኋላ ከላይ የቻናላችን ምልክት ያለበት ቦታ ጋር እንመጣና እንደምታዩት እዚያ ማይ ቻናል የሚለው ጋር ገብቻለሁ ከዛ የቪዲዮዎችን ዝርዝር እከፍታቸውና እንደምታዩት እንግዲህ ለምሳሌነት ያዘጋጀሁት እዚህ ጋር አንደኛው ቪዲዮ ነው በአንድ ኢሜል ሁለት ገንዘብ የሚሰሩ የYouTube ቻናሎች አከፋፈት የሚል ቪዲዮ አለ እሱ ለምሳሌ ፕሌይ ልበለውና ማስታወቂያ ይመጣል አይመጣም የሚለውን እንመለከታለን ማለት ነው እንደምታዩታውን ምንም አይነት ማስታወቂያ እየሄደበት አይደለም ስለዚህ ከታች እንደምታዩት ደግሞ የማስታወቂያው ቦታ ላይ ቢጫ ቢጫ ምልክት ያለው እንደምታዩት የሉም ማለት ነው ስለዚህ እዚህ ቪዲዮ ላይ ማስታወቂያ እየታየ አይደለም እኔ ቻናል ላይ ኢትዮጵያ ውስጥ ሆኜ የራሴን ቪዲዮ ስመለከተው ወይም የሌሎች ሰዎችን ቪዲዮ ስመለከት እዚህ ጋር ስክሪን ላይ እንደምትመለከቱት እንግዲህ ቢጫ ቢጫ ምልክቶቹ የሉም ወይም ሚድሮል አድ ወይም ማስታወቂያ መሃል መሃል ላይ የከተትናቸው አይታዩም እንደምታዩት እንግዲህ ስለዚህ ማስታወቂያ እየሄደ አይደለም እኔ ቻናል ላይ እስቲ አሁን ደግሞ ወደ ሁለተኛው ፕሮሰስ እንሂድ ሁለተኛው ምሳሌ ያዘጋጀውላችሁ ቦታ እንሂድ ሁለተኛው ምሳሌያችን ምንድነው የሚሆነው VPN ኮኔክት አድርገን ደሞ እንመለከቷለን ይሄንን VPN ኮኔክት ካደረግን በኋላ ይሄንኑ ተመሳሳይ ቪዲዮ በመክፈት ማስታወቂያ ይሄድበታል አይሄድበትም የሚለውንና እነዛ ቢጫ ቢጫ ምልክቶቹ ወይም ሚድሮል አድ ላይ ሚድሮል አዶቹ ገብተዋል ወይስ አልገቡም የሚለውን በግልጽ እንመለከታለን ማለት ነው ስለዚህ አሁን ወደ VPN አፕሊኬሽኑ እሄዳለሁ
እናንተ የፈለጋችሁትን VPN መጠቀም ቻላችሁ እኔ ግን እዚህ ጋር ስፒድ VPN የሚባለውን ስለመወደው በሱ ተቀማለሁኝ ስለዚህ እናንተ የፈለጋችሁትን VPN ኮኔክት ማድረጊያ የትኛውንም አፕ መጠቀም ቻላችሁ ስለዚህ እንደምታዩት United States ላይ አርጌዋለሁ አገሩንም እንደፈለጋችሁ መቀያየር ቻላችሁ እኔ United States ላይ አርጌዋለሁ ከዛ ኮኔክት አረጋዋለሁ ማለት ነው እንደምታዩት አሁን ኮኔክት እያደረኩት ነው ስለዚህ ኮኔክት ሆኖልኛል በሚገባ ከዛ ምን እንደማረገው ወደ YouTube አፑ እንሄዳለን ቀደም እንደሄድ ነው ወደ YouTube አፑ እንሄዳለን ማለት ነው ስለዚህ ወደ YouTube አፑ መጣና YouTube አፑን ከፍቷለኝ ከዛ እንደምታዩት እንግዲህ ወደ መጀመርኩበት የራሴ ቪዲዮ ዳሉበት ቦታ መጥቻለሁ እንደምትመለከቱት ከዛ ቪዲዮስ የሚለው ላይ ገባለሁ ልክ ቀድም እንዳረኩት ማለት ነው ከዛ ቀድም የከፈትነው ቪዲዮ እንግዲህ እንደምታስተውሱት በአንድ ኢሜል ሁለት ገንዘብ የሚሰሩ የYouTube ቻናሎች አከፋፈት የሚል ቪዲዮ ነው ስለዚህ እሱ ቪዲዮ ድጋሚ ፕሌይ እለዋለሁ ማለት ነው እስቲ አሁን እንመልከት ዋው እንደምታዩት ሁለት ማስተዋቂያዎች በተከታታይ እየሄዱበት ነው ያለው ሁለት ማስተዋቂያዎች እስቲ የናንተን ጊዜ ያለመውሰድ ማስተዋቂያዎቹን ስኪፕ ልበላቸውና ምን ያህል ማስተዋቂያ እንደከተተልኝ እንመልከት ዋው እንደምታዩት 1 2 3 4 5 ኦልሞስት 6 7 ማስተዋቂያዎች እዚህ ቪዲዮ ላይ ገብተዋል ቀድም ግን ኢትዮጵያ ውስጥ ሆኜ ወይም ሎኬሽኔን አክሰስ አድርጎ ያለ VPN ስከፍተው እንደምታዩት ማስተዋቂያዎች አልሄዱም ነበር የገባውንም ማስተዋቂያ አያሳየኝም ነበር አሁን ግን እንደምትመለከቱት የቢጫ ቢጫ ምልክቶቹ በደንብ ግልጽ ሆነው ይታያሉ ስለዚህ ኢትዮጵያ ውስጥ ማስተዋቂያ እየሄደ አይደለም ይለው በተወሰነ ያል መንገድ ትክክል ነው ምንድነው ሙሉ ለሙሉ ትክክል እንዳይሆን ያረገው ነገር በጣም ብዙ ሰዎች ጋር ጠይቄያለሁ የኔም ቻናሎች ላይ ቼክ አድርጌያለሁ ብዙ ገንዘብ አልቀነሰብንም ሁሌ እንደምናገኘው አይነት ገንዘብ ነው ያገኘን ያለነው ስለዚህ ምንድነው የሆነው RPM-ችን ከፍ ብሎ ወይም በ1000 view YouTube ለኛ የሚከፍለን ብር ከፍ ብሎ በጣም ያነሰው ግን የማስተዋቂያ ብዛቱ ነው ማለት ነው የማስተዋቂያው ብዛት ቀንሷል ግን RPM-ችን ከፍ ብሏል ማለት ነው ስለዚህ የብዙ ዩቲዩበሮች RPM ከፍ ብሏል የማስተዋቂያ ብዛቱ ወይም ቪዲዮአቸው ላይ የሚታየው የማስተዋቂያ ብዛት ግን ቀንሷል ማለት ነው ስለዚህ YouTube በእንደዚህ አይነት መንገዶች እያቻቻለ ይገኛል ብዙዎች ደግሞ የሚጠይቁት ነገር ኢትዮጵያ ውስጥ ሆነ እነዚህን ቪዲዮዎች ስናጫውት ለምንድን ነው ቢጫ ቢጫ ምልክቶቹ ኢትዮጵያ ውስጥና የተወሰኑ አፍሪካ ሀገሮች ላይ ነው የጠፋው ነገር ስለዚህ ይሄ ቢጫ ቢጫ ምልክቶቹ ወይም ሚድሮል አዶቹ ለምንድን ነው ልናያቸው ያልቻለው የሚሉትን ጥያቄዎች ጠይቀዋል YouTube ይሄን በተመለከተ ምንም የሰጠው ማብራሪያ የለም እንደምትመለከቱት እንግዲህ VPN ኮኔክት አድርጌ ልክ አሜሪካ ሀገር እንደምኖር በሰርቨሩን ወይም የአሜሪካን ሰርቨር ተጠቅሜ በማይበት ወቅት ግን ሙሉ ለሙሉ ማስተዋቂያዎቹ ይታያሉ በአንዴ ሁለትና ሶስት ማስተዋቂያ ዎች እንደዚሁም ሚድ ሮሎቹ ጋር ወይም መሃል መሃል ያሉት ማስተዋቂያዎች ቦታዎቹን ጠብቆ ማስተዋቂያ በደንብ እየከተተልን ይገኛል ማለት ነው ስለዚህ ክብሮን ቻናላችን ቤተሰቦች ይሄ ነገር ነው ሃፕን ያደረገው YouTube ላይ ስለዚህ መደናገጥ አያስፈልግም YouTube ኢትዮጵያ ውስጥ ማስተዋቂያ ማስኬድ አቁሞ ሳይሆን የማስተዋቂያ መጠኖቹን ቀንሶ ግን RPM-ችንን ከፍ አድርጎልን ነው ማለት ነው በመሆኑም ኢትዮጵያ ውስጥ ያሉ ጥቂት ስለ YouTube ቱቶሪያል የሚሰሩ ዩቲዩበሮች YouTube ኢትዮጵያ ውስጥ ማስተዋቂያ ማስኬድ አቁሟል ገንዘብ መክፈል አቁሟል ይያሉ የሰሩት ቪዲዮ ፍጹም ውሸት መሆኑን ለክብሮን ቻናላችን ቤተሰቦች መናገር እንፈልጋለን ሌላ አዲስ የወጣ መረጃ ካለ ለሁላችሁም እናሳውቃችሁ ይሆናል የዛሬው ፕሮግራማችንን በዚያብቀተናል ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ Subscribe ማድረግ እንዳትረሱ ቸር ያቆየን